የኢትዮጵያ ንግድ ባንክ የተሟላ ከወለድ ነጻ የባንክ አገልግሎት ሲቢኢ ኑር የተመሰረተበትን 10ኛ ዓመት በዓሉን አከበረ። የኢትዮጵያ ንግድ ባንክ የወለድ ነጻ የባንክ አገልግሎት በመስኮት ደረጃ መስጠት ከጀመረ የዛሬ 20 ዓመት ሲሆን በእምነታቸው ምክንያት ከባንኩ አገልግሎት ርቀው ለነበሩ ደንበኞቹ በመስኮት ይሰጥ የነበረው ይሄው አገልግሎት ራሱን የቻለ ቅርንጫፍ በማድረግና ሲቢኢ ኑር የሚል ስያሜ በመስጠት የተሟላ ከወለድ ነጻ የባንክ አገልግሎት መስጠት የጀመረው ደግሞ እንደ አውሮፓውያን አቆጣጠር ጥቅምት 28 2013 ላይ ነበር። ይህንኑ ምክንያት በማድረግ ነው እንግዲህ ባንኩ የተሟላ ከወለድ ነጻ የባንክ አገልግሎት ሲቢኢ ኑር መስጠት የጀመረበትን 10ኛ ዓመቱን ከሰሞኑ ማክበር የጀመረው። በመርሃ ግብሩ በክብር እንግድነት በመገኘት ያስጀመሩት የኢትዮጵያ ኢንቨስትመንት ሆልዲንግ ምክትል ስራ አስፈጻሚና የባንኩ የቦርድ አባል ወይዘሮ ያስሚን ውሃብ ረቢ መንግስት ለፋይናንስ ተደራሽነትና አካታችነት ትልቅ ትኩረት ሰጥቶ እየሰራ መሆኑን ጠቁመው ይህ የሲቢኢ ኑር 10ኛ ዓመት ምስረታም አንዱ ማሳያ ነው ብለዋል። እስካሁን የታየውን አበረታች ውጤት በተጨማሪ በመስራት ፕሮዳክቶችን በማስፋት ተጠቃሚና ተደራሽ እንዲሆን እንዲሰራ ይጠበቃል ማለት ነው። ከዚህ በተጨማሪ በፋይናንስም በኩል ጥቅም ላይ ይዋለ እንዳለ የሚታወቅ ቢሆንም ይህንን አስፍቶ በተለይም በአነስተኛ የስራ ዘርፎች እየተሳተፉ ያሉትን አርሶ አደሮችን፣ አርብቶ አደሮችን በቀላሉ ተደራሽ እንዲሆኑ ማድረግ ላይ ከፍተኛ ርብርብ ተወስዶ መስራት ይጠይቃል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤሳኖ በበኩላቸው የሲቢኢ ኑር አገልግሎት አሰጣጥ ሲጀመር በርካታ የህግ ያመለካከት የግንዛቤና መሰል ተግዳሮቶች እንደነበሩ አስታውሰው ይህንን ችግር ተቋቁመን በተሰሩ ዘርፈ ብዙ ስራዎች የተለያዩ ስኬቶች ተመዝግበዋል ብለዋል። ኢትዮጵያ ንግድ ባንክም የሲቢኢ ኑር አገልግሎት ለአውሮፓ አቆጣጠር እስከ መስከረም 30 ቅድም የታያያቸው ቁጥሮች የባንክ ቅርንጫፎች 1934 በላይ በሆኑ 6.4 ሚሊዮን የሚደርሱ ደንበኞችን ያፈራ ሲሆን ከ98 ቢሊዮን ብር በላይ ተቀማጭ ገንዘብን ለማሰባሰብ ችሏል። ከ25 ቢሊዮን ብር በላይ ለአገልግሎት ተጠቃሚዎች ፋይናንስ ተዘርጓል። ከ30 አይነት በላይ የሚሆኑ የተጠቃሚዎችን እድሜ፣ ጾታና ፍላጎት መሰረት ያደረጉ የቁጠባ ሂሳብ አገልግሎት አይነቶች እየተሰጡ ይገኛሉ። የኢትዮጵያ ንግድ ባንክ የሸሪዓ አማካሪ ኮሚቴ ምክትል ሰብሳቢ ዶክተር መሐመድ ሐመዲን አብዱል ሰመድ በበኩላቸው ባለፉት 10 ዓመታት የተመዘገቡ ስኬቶች የጋራ ስኬቶች ናቸው በማለት ወደፊትም ለተሻለ ስኬት እንድንተጋ ጠንክረን መስራት ያስፈልጋል ይላሉ። ስኬቱን ስናወራ እዚህ መካከል ብዙ ተግዳሮቶች ነበሩ። አሁንም ስኬቱም ተግዳሮቱም ይቆማል ማለት አይደለም። ተግዳሮቶችን አሸንፈን ወደ ተሻለ ስኬት እንድንሄድ ግን ተጨማሪ ትጋት አሁንም ጠንክሮ መስራት ያስፈልጋል። የኢትዮጵያ ንግድ ባንክ ሲቢኢ ኑር 10ኛ ዓመቱን መክፈቻ መርሃ ግብር ላይ የክብር እንግዶች፣ የባንኩ የሸሪዓ አማካሪ ምክር ቤት አባላት፣ የእስልምና ሃይማኖት ተቋማት ተወካዮች፣ የባንኩ የሥራ ኃላፊዎችና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በዓሉ የተለያዩ የሲቢኢ ኑር 10ኛ ዓመት ጉዞ የሚያስቃኙ ፕሮግራሞችም ቀርበውበታል።